ቀዳሚ ክስተታችን በሻይ ሰዓት ላይ ይገኛል። የዛሬ የሻይ ሰዓት እንግዳችን ቀጥታ ከማላዊ ኤርፖርት ቦሌ ኤርፖርት ያረፉ ናቸው። በስማቸው ካሙዙ ባንዳ ይባላሉ። ማን ካላችሁኝ ካሙዙ ካሳ። ካሙዙ ባንዳ ለምን ተባሉ? የኤርፖርቱ ባለቤትና ሙዚቀኛው በቅድሚያ እንኳን በሰላም መጣው። ይነስ ነታስቀኛል ይመስቀኛል። ከማላዊ ቀጥታ ወደ ቀዳሚ ክሳት ስቱዲዮስ ላስቀኛል። የመጀመሪያ ኳራንቲንም አልገባም። ኳራንቲን አልነበረ እንግዲህ ማላዊ ወደዚህ በራሴ እንትን ኤርፖርት ሶና ላይ ተነሳሁት። እንትና ብዙ እንትና አላልኩም። በግል ፕሌን ነው የምጣው። በግል ፕሌን ልካደለ ብዙ ነው ከካል ነበር። ልካደለም ግን ይሁን። ለማንኛውም ካሙዙ ካሳ እንግዲህ ዛሬ የሻይ ሰዓት እንግዳችን ሆኗል። እኔ ይገርመኝ ነበር ሁሌ ካሙዙ ለምንድን ነው የተባለው? የወንድምህም ጊልዶ ትንሽ ስማችሁ ኦድ ነው እና ስለ ኤርፖርት በስም የአየር መንገድ አለ። የአየር መንገድ ባለቤት ነህ፣ እንደገና ሙዚቃ አቀናባሪ ነህ። ትንሽ ጊዜ የሚጠበብ ይመስለኛል፣ ግን ስለ ስም ትንሽ ንገረ። አፍሪካ ውስጥ አቀናባሪ ሆነው የራሱ ኤርፖርት ያለው ካሙዙ ባንዳ ያው የማላዊ ፕሬዚዳንት ነበር። ያው እኔ የተወለድኩ ጊዜ አባቴ ሬዲዮ የሰማ ነበር፣ ትንሽ እረፍት ላይ ሆኖ ማለት ነው። ስለዚህ እዛን ጊዜ ላይ ሬዲዮ ከፍቶ ሲሰማ ስለ ካሙዙ ባንዳ በተደጋጋሚ ሬዲዮ አወራ። ዘገባ ነበር። ሰውዬው አምባገነን ነበሩ፣ ትንሽ እንደኔ አልነበሩ። ማላዊ ፕሬዚዳንት ስለሳቸው እየተወራ ነበረ ሬዲዮ በተደጋጋሚ ስሜ ሲነሳ፣ ካሙዙ የሚል ነገር ሲነሳ አባቴ እንዴት ነው ይሄ ነገር ከዚህ ስሙ እናውጣለት ብሎ አሰበ። ካሙዙ ብሎ ጠራኝ ማለት ነው። ስለዚህ በዛ ነው ካሙዙ ባንዳ የሚለውን ስም ያገኘሁት ከማላዊ ነው ማለት ነው። ካሙዙ ግን ምን ማለት ነው በማላዊ? ካሙዙ ማለት መድኃኒት ማለት ነው። መድኃኒት ማለት ነው። ኤርፖርቱም እዛ ካሙዙ ባንዳ የሚባለው ካሙዙ ኤርፖርት የሚባለው ኤርፖርት ካሙዙ ባንዳ ነው። ግን ያው በስም የኔ ነው። በስም ያንተ ነው። ግን ማለት ታውቃታለህ፣ ይሄዳል አጋጣሚ? አይ አይሄድኩም፣ ወንድሜ ሄደዋል። መሄድ እፈልጋለሁ። አገሬን ያው ሁለተኛ ሀገር ዜግነት ተሰጥቷል። በጣም ደስ ብሎናል ስለመጣህ እና ስለ እኔም በጣም ደስ ብሎኛል ስላገኘኋችሁ፣ ስለጠራችሁ፣ ስለጋበዛችሁ። መልካም ዛሬ የቅዳሜን ከሰዓት የመጨረሻው ቅዳሜ ላይ ነው የሚገኘው እና በመጨረሻው ቅዳሜ የአመቱ መጨረሻ የ2012 የመጨረሻው ቅዳሜ ነው። ከመድኃኒት ጋር የምናደርገው ቆይታ ልል ነበረ፣ ከካሙዙ ጋር የምናደርገውን ቆይታ እንግዲህ አብራችሁን ሁኑ። ግን 2013 መድኃኒት የሚገኝበትም ያርግልን በዚህ አጋጣሚ ለኮሮና በዚህ ልደቴ ነው የተወለድኩት። ነሐሴ 26 ነው አይደል? የአመቱ መጨረሻ እኔ የተወለድኩት ነሐሴ 27 ነው። ስለዚህ እግረ መንገድ ልደትንም እያከበር ነው ማለት ነው። ለዛ ነው በቃ ይሄ መድኃኒት የሚባለው ነገር እውነት ነው እንዴት ላለ ማገናኘት ነው። ሻይ በሚቀጥለው አመት መድኃኒት ያው ሁሉም ነገር እነዚህ በጣም አስጨናቂ እና መጥፎ ጊዜ ነበር ያሳለፍ ነው። የ2012 ያው ሰኔና ሰኞም ገጥሞ ነበረ ያው እና የሚባለው ብዙ አስቸጋሪ ጊዜ ተሰልፈናል። የኮቪድ የሚባል ነገር መጥቷል። ብዙ ነገር ላይፍ ሰው እንትን አድርጓል። ኢኮኖሚካሊ በብዙ ነገር ችግር አምጥቷል። ግን ያው ከእግዚአብሔር ጋር እንደምንም እንሻገራለን፣ እናልፋለን። 2013 እሱ ነው እንግዲህ አሁን እንዳንነካካ በአልኮል የተነከረ ዋይርስ ነው እና በዚህ ነው ሻዩንም ማቀብላችሁ። ኮሮና እንግዲህ ብዙ የቀየረው ነገር አለ አይደለ? ጥሩ ነው። አይ ጥንቃቄሽ ተገቢ ነው። ጸጌ ግድ ነው፣ ምንም ማድረግ አይቻልም። እውነት ነው። ይህን ጥንቃቄ ለማላዊ ህዝብም አስተላልፋለሁ። ካሙዙን እንግዲህ ዛሬ ስንጋብዘው ያው የሙዚቃ አቀናባሪ ነው። ስለ ሙዚቃ ስናነሳ በሙዚቃ ታሪክ ሁሉም የራሱ የሆነ ዘመን አለው። ሮሃ ባንዶችን ማንሳት እንችላለን። በሰባዎቹ በሰማኒያዎቹ እንግዲህ የራሳቸው የሆነ ትልቅ ታሪክ አላቸው። ከዛም በኋላ ዘጠናዎቹ ብለን ስናስብ ደግሞ ኤልያስ መልካን በደንብ በትልቁ ተጽፎ እናገኘዋለን። የኤልያስ መልካን ስም እንደ ዱላ ቅብብሎች ካሰብ ነው አሁን ላይ ደግሞ የሁለት ሺህ ሁለት ሺዎች ማለት እንችላለን። ሁለት ሺዎች ሚሊኒየሞች ስንል ደግሞ የካሙዙ ካሳን ስም በትልቁ ተጽፎ እናገኘዋለን እና እንደ ዱላ ቅብብሎች ካየ ነው አሁን ላይ ካሙዙ ነው የምናገኘው። እና ምናልባት ስትቀበል መጀመሪያ ያሰብኩት ከዛ ነው፣ ከኤልያስ መልካ ጋር የነበራችሁን ነገር ወደ ሙዚቃው ስትገባ የነበረውን ዘመን ከሱ ጋር ያዘንድ ታነሳለች። ኤልያስ መልካ በጣም የራሱን አብዮት ያመጣ በሙዚቃ በጣም ትልቅ አሻራ ያስቀመጠ ባለሙያ ነው። የሚገርም ሙዚቀኛ ነው። እንግዲህ ኤልያስን ደግሞ እኔ ከልጅነት አውቀዋለሁ። ምክንያቱም
ያው ቸርች ውስጥ ነው ያደከው ነው። ስለዚህ መዝሙሮችንም ሰማን ያደኩ። ስለዚህ የኤላስ መልካም ሙዚቃዎችን ከቸርች ጀምሮ ነው ሰማን ነበርው። ስለዚህ ኢትዮጵያ ህዝብ በኖርማል አለማይ ሙዚቃ አድማጭ ከመውቀ በፊት አቋለው ማለት ነው። በመዝሙር አቆ ነበር ከዛ ወደ አለማይ ሙዚቃም ከሄደን በኋላ ሰማን ነበርና ኤላስ መልካም እኔ ሙዚቃ ላይፍ ላይ ያመጣው ተጽኖ ቀላል አልነበረም። በጣም ትልቅ ነው። ምክንያቱም ኤላስ መልካም ለመሆን እሱ ለመሆን ነበር ከልጅነቴ ምኞቴ ነበር ማለት ነው። ስለዚህ ከዛ በኋላ ደግሞ እኔም ወደ ሙዚቃው ዓለም ከገባሁ በኋላ ያው አገኘሁት። ያው ሳገኘው ደግሞ ሰው አይመስለኝም ነበር በፊት። ያው በሙዚቃውን ብቻ ስለምሰማ ሰው አይመስለኝም ነበር። እንደዚህ ሳገኘው እውነት የምር በጣም እንደኛ እንደ ሰው ምናምን አይመስልም። በቃ ከልጅነቴ የተቀረጸብኝ ነገር ስለነበረ ማለት ነው። አድማጩ ነበርክ? አድማጭ ስለነበርኩ የሚሰራው ሙዚቃ ሰማም በጣም በቃ የሆነ ይገርመኝ ነበርና ሳገኘው በቃ እንደዚህ ነክቼዋለሁ ለነ መጀመሪያ ጊዜ ስታገኝ ገርማ ጥልቅ ስሜት ነው። አዎ እና በጣም የሚገርም ሰው ነው በዚያው ኤሊያስ። ከዛ አልፎ ደግሞ ኳላ ግጥም ዜማ መስራት ጀምሯል። ብዙ ስራዎች ኢትዮጵያ ውስጥ ያመጣው ከሙዚቃ ከቅንብር ውጪ ግጥሞች ላይ ዜማዎች ላይ ያመጣው የራሱ አካሄድ ነበረው። እና የሱ እንትን ቀላል አልነበረም። ኤሊያስ መልካም እንደውም ኢትዮጵያ ውስጥ ስለሆነ ነው እንጂ በየማስበው የምር ዓለም ላይ በጣም ብዙ ሙዚቃ አነጅመንቶችን ሰማለሁ፣ ቅንብሮችን ሰማለሁ። የዓለም ላይ ያሉት ኢትዮጵያ ውስጥ በጣም ኢትዮጵያ ውስጥ የተሰሙ ያሉ የውጭ ሀገር ዘፈኖችን ሰማለሁ። ግን ኤሊያስ መልካም በጣም ይለያል። ያው ኢትዮጵያ ውስጥ ብዙ ጊዜ ሰው ካለፈ በኋላ ወይም ሲሸነግል ወይም በጣም ሲያረጅ ነው እናሞካሸው ወይም እናመሰግነው። በህይወት ያለ ብዙ አይመሰገንም። ስለዚህ ያለን ቻንስ ደግሞ አበጋዝንም አሁን ባለበት በህይወት ባለበት መንከባከብም የተለያዩ ነገሮች ማድረግ ይኖርብናል። ያው ከዚህ ጋር ያጀልን ነገር በጣም ጥሩ ነው። አይ ተገቢ ነገር ነው። እንግዲህ የመንፈሳዊ ባክግራውንድ ያላችሁን የሙዚቃ ሰዎች ማንሳት እንችላለን። አንተ አለ፣ ኤሊያስ መልካ አለ፣ እነ ዘሩባቤልም አሉ። የራሱ የሆነ ቀለም ይሄ ከመንፈሳዊ ቦታ ስትመጡ የራሱ የሆነ የተለየ ቀለም ያለ ይመስለኛል። በእርግጥ ጥናት የሚፈልግ ቢሆንም ግን እዚህ ላይ ማንሳት የምወደው ምናልባት ሙዚቃ እይታዋ ይለያያል። መንፈሳዊ እይታ ሊኖራት ይችላል፣ ዓለማዊ እይታ ደግሞ ሊኖራት ይችላል። እና ምን ጠቀመኝ ትላለ ከዛ ከመነሻ ወደዚህ መምጣት ሙዚቃው ላይ በተለይ ቅንብሩ ላይ ሙዚቃዎች አሉ፣ የጋስፕል ሙዚቃዎች፣ የውጭም የመዝሙሮች አሉ፣ የአገር ውስጥም ያሉ ሙዚቃዎች። አሪፍ አሪፍ ሙዚቃዎች እንሰማ ነበር ልጅ ሆነን ማለት ነው። ምክንያቱም ያው መዝሙር ለሚታወቁ ኤሊያስ መልካም ነበሩ። ከዛ በተረፈ ደግሞ ኤሊያስ መልካም በፊት የነበረው አንጋፋ የነበሩ ክርስቲያን ግርማ የሚባሉ ሙዚቀኞች፣ የታውቃል ግርማ የሚባል እሱ ኤሊያስ መልካም ትንሽ አንዳንድ ጊታር ምናምን አስተምሮታል። ሙዚቃ አሪፍ ናቸው እና ያ እነዛ ነገሮችን መስማታችን ይጠቅመናል። ከዛ በተረፈ ደግሞ ሙዚቃ መሳሪያ እንደፈለግን እናገኛለን፣ ሌላ ማለት ነው፣ ቸርች ውስጥ እናገኛለን። ያ ይመስለኛል ከሙዚቃ ጋር በጣም ቁርኝት አለ። እኔ ሙዚቃ አቀናባሪ ሲባል ብዙ ጊዜ የሌሊት ሰው ናቸው አይደለ? ለሌሊት ሌሊት ነው የምትሰሩት። የሌሊት ወፍ በነገራችን ላይ ከሙዙን እዚህ እንግዳ አድርገን ለማምጣት በጣም ያስቸግረን አንዱ ምክንያት ይሄ ነው። ሌሊት ሌሊት ይሰራል፣ ቀን ቀን ስልክ አይሰራም። እኛ ደግሞ ቀን ቀን የሚገባ ስራችን ህይወታችን ቀን ቀን ነው። እንዴት ነው እምልህ፣ እንደው በኖርማል ህይወታቸው አይዛባም? ሌሊት ሌሊት ነው ብዙ ጊዜ ሙዚቃ የምትሰሩት፣ ቀን ቀን ነው ደግሞ ህይወት ያለው። ቀን ቀን ነው ይህ ሰው ልጅ እና እኛ ህይወት ያለ እንዴት ነው ሰራና ምንድነው ማታ ማታ እንሰራለን። ያው ከዛ በኋላ ደግሞ ሙዚቃችን ቀን ቀን ኤሊያስ መልካም ሲያወራ ሰምተሽ ከሆነ እኛ ማታ ሰርተን ስንተኛ ቀን ቀን ይዘርፉናል አለ። እኛ ሰርተን አስረክበን እንተኛለን። ቀን እንደፈለገ ማንም ሰው ሙዚቃው እንደፈለገ ይሸጠ ይውላል። ያ ነገር ጎድቶናል ይላል። ገባሽ? እንደዛ ይላል። እና ምንድነው ማታ ያው ለሙዚቃ ይመቻል፣ ለመስራት ምስጠት ይፈልጋል ሙዚቃ። ገባሽ? ቀን ብዙ ነገር ይተላለፋል፣ ሰው ያያል፣ ያልፋል፣ ምናምን ሰላም ይላል፣ ስልክ ይደወላል። እነዚህ ነገሮች እንደራስሽ ለመሰብሰብ አይመችም እና ለዛ ማታ ማታ ጨለማ መሆኑም ትንሽ ገባሽ? ብታይ እዚህ አካባቢ ነው አሻግረሽ እዚህ አካባቢ። ስለዚህ ከራስሽ ጋር ለመሆን የተሻለ ነው። ግን የቀኑን ህይወት አፌክት አያደርገውም? ያደርጋል። ቀን በጣም አጭር ነው። አሁን ለምሳሌ ቀኑን ብዙ ሰዓት ትተኛለን። ስለዚህ ስለተነሳን ሰዓት ምሳ በቃ ከአስር ሰዓት እስከ አስር ወይ እስከ ስምንት ሰዓት እንተኛለን። ቀን ያጥራል። ብዙ በቀን ነገሮች ያመልጡናል። ቁርሳችሁን አስር ሰዓት ላይ ትበላላችሁ? አዎ።
የነሱ ቁርስ መክሰስኛ መክሰስ ማለት ነው። አንዴ ተነስቼ ጨጨብሳ ይበላው ሁሉ 12 ተከበብ። አዎ ቁርስ መስሎ ነው። ምን ለኔ ቁርስ ነው ገባሽ? ምን ነው እዚህ ሰዓት አሉኝ ማለት ነው። ቁርስ ይበላው ነው ገባሽ? ለኔ ያው ራሱ ቁርስ ነው። ገርባ ብቻ ነው። እሱ ነው ማለት ነው። ማታ እንደሚባለው ሌሊት ምሳ በላለሁ። ስለ ሙዚቃ ከተነሳ ይቀር ጊዜያችንን ብንነሳ ደስ ይለኛል። የዚህ አሁን ያለንበት የኮቪድ ዘመን ሙዚቃውን ብቻ ሳይሆን በእርግጥ በማንኛውም ሴክተር የተለያዩ አፌክት ያደረጋቸው ነገሮች አሉ። ይሄ የታወቀ ነገር ነው። ግን ጥቂት ነገር ብናወራ ደስ የሚለኝ መንግስት፣ ሙዚቃና ኮቪድ እንዴት ናቸው? ሶስቱ በምን መልክ ታያቸዋለህ? እንዴት ናቸው? ደስ ይላል። መንግስት፣ ኮቪድ እና ሙዚቃ እንግዲህ ይሄ ኮቪድ የሚባለው ነገር ከመጣ በኋላ ብዙ ነገር ነው ያበላሸው። ያው ያለካው ነገር የለም። በዚህ ውስጥ ግን ያው በጣም ተጎድቷል ብዬ የማስበው ፓርት ሙዚቃ ነው። ምክንያቱም ያው ንክኪ ያስፈልግም መቀራረብ ምናምን የሚባል ነገር። ስለዚህ ኮንሰርት፣ የተለያዩ ሙዚቃዎች ደግሞ ክለብ፣ ለምሳሌ አሁን ናይት ክለብ የሚዘፍኑ ብዙ አርቲስቶች አሉ። በዛ ቤተሰቦቻቸው የሚያስተዳድሩ የተለያዩ ብዙ አርቲስቶች አሉ ማለት ነው። እና ከዛ ጋር ያው በጣም ትናምቷል። ኢኮኖሚካሊ በጣም ብዙ አርቲስቶች ተቸግሯል። ምናየውም ነገር ነው። ሙዚቃ በጣም ለአገር ባለውለታ ነው ብዬ ነው የማስበው። ምክንያቱም እኔ በግሌ ካሰብኩኝ መንግስት ወይም ባህልና ቱሪዝም ከሰራው በላይ ሰርቻለሁ የምር። ግን በዛ ነው ያህል ደግሞ መንግስት እኛ በተቸገርን ሰዓት ላይ ወይም እነዚህ አርቲስቶች ሙዚቀኞች ምን ሆነው ብሎ አይጠይቀንም። ያ በጣም ያሳዝን ነገር ነው። ምክንያቱም ሙዚቃ በጣም ፓወርፉል ነው። መንግስትን በጣም በብዙ ችግሮች በብዙ እኔ በአባይ ጉዳይ፣ በኮቪድ ጉዳይ ቢሆንስ፣ ለሀገር ሰላም ጉዳይ፣ በተለያዩ ነገሮች መንግስት ባስፈለገን እና ሳይፈልገንም በራሳችን ተነሳሽነት ብዙ የሰራናቸው ነገሮች አሉ። ግን በዛ በሰራናቸው ልክ ሳይሆን በምንም አይነት ሁኔታ መንግስት እኛን ጎብኝቶም ጠይቆንም ምን ሆናችሁ እንዴት ናችሁ ብሎ ጠይቆ አያውቅም። ያ ነገር በፍጹም በጣም የሚያሳዝን ነገር ነው። ልክ አይደለም። መስተካከል ያለበት ጉዳይ ነው። እንደው አዲስ ዓመትም እየመጣ ስለሆነ ጥሩ ጥሩ ሀሳቦች ናቸው የተነሱት። አዲሱ ዓመት ደግሞ የበለጠ ፈካ የምንልበት በሁሉም መስክ ደግሞ የምንደምቅበት ሰክሰሳችንን ወይም ደግሞ ውጤታችን የምናይበት እንዲሆን እንናፍቃለን። እና ደግሞ ጥቂት እንጫወት ብዬ ነው። ድሬደህም እያደገ ነው። ዛሬ ነው እንደውም በደንብ ያየሁት። ቀንሽ ቤት ተስቀምጭ ነው የመጣሁት ድሬደህ። እኔ ማደጉ ነው ያስ ያወቅኩት የጃሉድ ክሊፕ ላይ ከሙዙ የሚለህ ቦታ ላይ እንደዚህ አልነበረም። አሁን ጊዜ አሁን ከዚህ በኋላ ያው ብዙ ጊዜ መሆኑን በዚህ ታውቃለች። እሱ ጋር ራሱ ብዙ ተጠፋፋ እንደ ሲባል እሱ በዛ ነው የማውቀው። ድሬድ ትንሽ ነበረ ሲሉ ብዙ አልተገናኘንም። እንደው እዚሁ ጋር የይዤ ከሙዚቃ ውጭ ምን ያዝናናል? ካሙዙን ኮለል ነው። እኔ በጣም ፊልም ወዳለሁ፣ ከዛ ፕራንክ ማድረግ በጣም ወዳለሁ። ሰው ካሙዙ ብዙ ጊዜ ምን ይነሳል መሰለ፣ የድሮ ሙዚቃና ይሁን ሙዚቃ ይባላል። የድሮ ሙዚቃዎች ዘመን ተሻጋሪ ናቸው፣ የአሁን ሙዚቃ ዘመን አይሻገርም ይባላል። ከአሁን ሙዚቀኞች መካከል እንግዲህ አንተ አንደኛው ስለሆንክ እዚህ ላይ እዚህ ላይ እንደው በጣም ማውራት ፈልገው ጉዳይ ጊዜ ውስጥ ልንጦ እንግዲህ እኔ የድሮ ሙዚቃ አድናቂ ነኝ፣ እወዳለሁ። ምክንያቱም ላለመውደድ አልችልም የድሮ ሙዚቃ። ምክንያቱም ምንድነው፣ ለዚህ ግን ዋናው ምክንያት ዘመን ተሻጋሪ በሚለው አይደለም። ከልጅነት ልጆኜ ሰማለው እንዲሁም ከዚህ በፊት ያነሳሁት ነገር አለ፣ የኢኮኖሚ ዋልታ ቡና ቡና የሚል ሙዚቃ አለ። የገቢ ምንጫችን የሚለው ትምህርት ቤት ለመሄድ ሲዘጋጅ ምን ስል ምናምን ስሰማ ስለነበር አሁን ቢከፈት ሰማ በጣም ነው የምወደው። ለምክንያቱም ያን ጊዜ አስታውሰኝ ሙዚቃ ስለሚያስታውሰን በጣም ከደማችን ጋር የተዋሃደ ስለሆነ ከልጅነታችን የሰማነው ሙዚቃ ልንጠላ አንችልም። ስለዚህ እኛ ከልጅነታችን የሰማነው ሙዚቃ ስለሆነ አሻገር ነው አሁን ምንከፍተውም መስማት የምንፈልገው እሱን ነው። ትዝታ በጣም ሰው ደስ ይላል። አሁን ትዝታ በኢቢኤስ የአንተ ፕሮግራም አለ፣ የድሮ ነገር ስታይ ደስ ይላል። ገባ? በቃ ማስታወስ ትፈልጋለህ፣ የድሮ ነገር ማስታወስ ነው። አሁን ያለው ሙዚቃ ደግሞ በጣም ቆንጆ ሙዚቃዎች ነበሩ፣ ቆንጆ ያሉ ሙዚቃዎችም አሉ። በግጥምም በዜማም ቆንጆ አሪፍ ዜማ፣ ጥሩ ያልሆነ ዜማ፣ ጥሩ ግጥም፣ ጥሩ ያልሆነ ግጥም፣ በጣም አሁኑ ዘፈኖችም ነበሩ። አሁንም እንደዚህ አይነት ዘጠናዎች ላይም የነበሩ ሙዚቃዎች ነው። ለምሳሌ ዘጠናዎች ላይ ዘጠናዎች ሙዚቃ ሲመጣ በጊዜው ይተች ነበር። ሙዚቃ ተበላሸ፣ በኮምፒውተር መጣ፣ እንትን እንትን ነው ተብሎ በጣም ይተች ነበር በሰዓቱ።
አሁን መጥቶና ደግሞ 90ዎቹ ተባለና የ90ዎቹ ሙዚቃ ቤስት ተብሎ ወርቃሞ ዘመን ተባለ አሁን ያሉት ደግሞ ህጻናት እና ያሉት በዚህ ጊዜ ሚሊኒየሞቹ ደግሞ አሁን የሚሰሙት ሙዚቃ ነው ለሱ ሙዚቃ ያኑ ጀነሬሽን ሙዚቃ ነው እነሱ ደግሞ ሲያርጉና ወደፊት ደግሞ ሙዚቃማ ሚሊኒየም ነው ይላሉ ሲሻገሩ ስለዚህ ገባ እኛ ገና ሳንሻገር ዘመን ተሻጋሪ ሙዚቃ ማለት አንችልም ይሄ አልተሻገረ ምናቀው ነገር ገና አይጥሩ ነው አንጻራዊ ነው አዎ አንጻራዊ ነው ልክ ነው በካሙዙ ግን አሁን ካሙዙ መጀመሪያ የሰራው ሙዚቃ የብሬላላ ነው አይደል ኤሌሌው ሶን ዘመን ተሻገረ ነው አሁንም ሲሰማው ደስ ይለኛል እሱ ዘመን ያስተውሰኛል ይሆነን ጊዜ አሁን መጨረሻ ላይ የሰራው ሙዚቃ ምንድን ነው ወይ ማሁን እየሰራ ያለው አሁን ለዚህ ሰመት ምን እንጠብቅ? ለዚህ ሰመት አልበሞች አሉ የአብነት ተጎናፍር አልበም አልቆ የሊዮጣ ያው ወክቱን እየተጠባበቀን ያለው የኒና ግርማ አልበም ፕሮዲውስ አድርጌ አልቋል ያው እሱም በሚቀጥለው አመት ሜቢ ይወጣል ራስ ብሩክ የሚባል ልጅ አለ እሱም በሸኩላ ያው ስቱዲዮ በእኛ ስቱዲዮ ፕሮዲውስ ያደርጋል አልበም ነው አንድ ሶስት ወይ አራት አልበሞች እንግዲህ እንደሁኔታው ጥሩ ቆይታን ያደረግነው ደስ ብሎናል ስለመጣህምና ምናልባት ሌላ ጊዜ ካሙዙን በኩኪንግ ልናመጣው እንችላለን ታውቃለህ አይደለ ቆንጆ ሬስቶራንት ነበረው አለ እንዴ ያ ኮቪድ ምን ያላረገው ነገር አለ ያው ምግብ ቤቴንም ተዘግቷል በኮቪድ ምክንያት ሰራተኞቹ ኮቪድ እንደመጣ አካባቢ ፈሩ ስለዚህ በዛ ምክንያት መቀጠል አልቻለም በኮቪድ ምክንያት ተዘጋ ማለት ነው አሁን ድጋሚ ያው ልንጀምር ዝግጅት ላይ ነን ስለዚህ መስከረም በኋላ እንግዲህ መስከረም ስለሚደርስ ቶሎ ያስፈልጋል ለኩናም በምግቦቹ ወሳኝ ናቸው እንዴ እሱ ነው ለኔ ያለ አይኖርም በርበስቶ ልጆች አላውቁም ብራይቱን ይዞ ራሳቸው ጥሩ ሄዱ አልታወቀም አሁን ከበሽታው ጋር ከቫይረሱ ጋር አብሮ መኖር ነው ዓለም ያያዘችው ጥንቃቄ ሆነ አርጎ ስለዚህ መጣል ብለን እናስባለን ርቀትን ተጠብቃለ መጨባበጡ ምናምን ይሻልከው ነው ያለ እንግዲህ ጥንቃቄ ታደርጋለ በዛ ላይ ጸሎት አለ እግዚአብሔር ደግሞ ያው ኢትዮጵያን ይረዳል ያው ህዝቡም መስኪን ህዝብ ነው በጣም ህዝቡ የተጎዳ ነው በተለያየ ነገር እንኳን ኮሮና ተጨምሮበት ስለዚህ እግዚአብሔር እንደውም ይረዳን እንቆያለን እንቆይተናልን ወደፊትም እንኖራለን እግዚአብሔር ይረዳናል እንኖራለን ገና እነት ነው እንኖራለን ገና ጥሩ ዘመን ያምጣልን የመጨረሻው አቀዳሜ የሻይሳት እንግዳችን ካሙዙ ካሳ ጋር በጣም ጥሩ ቆይታ አደረግን ቁም ነገሮች አንስተናልና 2013ን እንግዲህ በተስፋ እየጠበቀ ነው ጥሩ እንደሚሆንልን ተስፋ እናደርጋለን ልክ እንደ ካሙዙ ስም መድኃኒት ተገኝቶ በጣም እንግዲህ የነበረውን ሰላም የነበረውን መልካም ጊዜ እምናይበት ዘመን እንዲያደርግልን እኛ ምኞታችን ነው የሻይሳት ችን በስተጠናቀዋል ቀሪ ዝግጅቶቻችን ግን ይቀጥላሉ አብረን እንቆያለን።